ያልገባን ነገር ሰውነት ማዕረግና ቤት ያለው አካል አሁን ክህነት ይሰጣዋል። ይሄ ሰውነት ማኒፑሌት ባረከው ቁጥር ለጥቅም ለዘመድ ለብራስ ምናምን ብለ ማኒፑሌት ባረከው ቁጥር በሚገር መንገድ ሰውነት እንስሳዊ ባህሪ ያለው ኢድ የሚለው ፍሩድ ሰውነት ውስጥ ያሉት የእንስሳ ባህሪያት ማከል እባብ አለ ተፈጠሩት ሁሉ እጅግ ክፉ ይለዋል እባብ እባብ ጋር ተደርሳል እባብን አንሎክ ታረጋው እባብ ይወጣል ከውስጥ እባብ ትሆናለህ ማለት ይነድፋል አያሳርፋትም ነፍስህ እየመጣ ይነድፋታል ችግር የለውም ለጊዜ ኦስስትነትን መጫወት ይችላል ለጥቅም ስትል መልከ መቀያየር ከእስስት ባህሪ ታነቀዋል ባይሉ ሙሉ ጌታ ባይሉ ሙሉ ጌታ ባይሉ ሰላም እንዴት ናችሁ? ዛሬ በማርክ 4 በተባለ አንድ የወዳጃችን ካሜራ ነው በቀጣይ ቱርክ አለኝ ስራ ካለኝ ካሜራማኔ ቻው በቃ አለብኝ ይባላልና በሱ ማርክ 4 ካሜራ ነው የተቀረጽኩ ያለሁት በእንት ልጀምር በአንድ እንት ምንድን ነው ኮሜንት መልስ ሰጥቼ ስለ ኢንትሮቨርት ምንድነው ያለኝ ማን ነው ስም መሰለ ገሊካሳ ኢንትሮቨርት የሆኑ ሰዎች ብዙ ጊዜ ለብቻቸው ነው የሚያሳልፉት ሶሻላይዝ ማድረግ አንተ ያወራሃቸውን መስዋዕቶችን ለማቅረብ ይቸገራሉ አይ አም ኢንትሮቨርት ሶ ይሄንን ችግር ራሴ ላይ አይቼው ነው ብዙን ጊዜ ሰላም የሚሰማኝ የማያስፈራኝም ብቻዬንም ማደርገው ነገር ነው እነዚህ መስዋዕቶች ለማድረግ ስሞክር ራሴን በጣም ስቸገር አገኘዋለሁ ግን ኤክስትሮቨርት የሆኑ ሰዎች ለነሱ ኢት ኢዝ ኢዚ ከሰው ጋር ለመግባባት ወዘተ ሶ ማይ ኩዌስቲን ኢዝ መስዋዕት ማቅረብ ለአንዳንዱ ከባድ ነው ለሌላው ደግሞ ቀላል ባይ ዘ ወይ እኔ ባህሪ ኢንትሮቨርት ነበርኩ ይያልኩ ላውራ ነው ነበርኩ ኤክስትሮቨርት ነኝ ማለት ሳይሆን አሁን አምቢቨረንት ነኝ ሁለቱ መሐከል ላይ የሚጫወት ካራክተር አምቢቨረንት ይባላል ኤክስትሮቨርትም ኢንትሮቨርትም የሆነ ፐርሰናሊቲ ማለት ነው ምናው መሰረስ ዝዛጋ ወይ ተቀበልና አስቀምጥልኝ ጠረጴዛ ቴንክ ዩ ቀርቀረው ኮች በመስኮት ነግራቸዋል እና ኢንትሮቨርት ነበርኩኝ ይሄን ሁሉ መስዋዕት ሳቀርብ ምቾት ሰጥቶኝ አይደለም ምቾት ሰጥቶኝ ሳይሆን ስለማገኝ ስለምጠቀምበት ነው ልክ በቃየልና አቤል ለሚጀምረው መስዋዕት ማቅረብ ብየዋለሁ አከዚህ ፊት ልክ ያኛው ስንዴ ከነን ክርዳዱ ይሄኛው ደግሞ በጉን ከነ ምርጥነቱ የማቅረብ እንትን አደረጉ ሙከራ አደረጉ እግዚአብሔር ወደ ግለሰቦቹና ወደ መስዋዕታቸው አይ ወደ አቤልና ወደ መስዋዕቱ ወደ ቃየልና ወደ መስዋዕቱ ማለትና መስዋዕት ማቅረብ ዲፎልቱ የሰው ልጆች የመጀመሪያ ድርጊት ስለሆነ ኢንትሮቨርት ናቸው ኤክስትሮቨርት ናቸው የሚለውን ነገር አይተን ኦኬ ይሄ ለነሱ ይከብዳል ያለ ለነሱ አይከብድም ብለን አንተው መስዋዕት ማቅረብ የባህሪያችን ነው የሰው ልጆች ውድ ነገር እንደሆነ እንድናውቅ አንድ ነገር እስክናጣው መጠበቅ የለብንም እንዳናጣው ያን የሆነ ነገር ከፈራን መስዋዕት አድርገን ማቅረብ ማቆያ መፍትሄው ነው እንዳታጣው የፈራኸውን ነገር መስዋዕት አድርገው ትራንሴንድ አድርገው ተመልሶ ይመጣል ግን የማጣት ፍርሃትህ አጥብቀህ እንድትይዝ ካደረገ ነገርየው አይዶል ይሆንና ይሞታል አንተ ጋር አንዳንድ አሪፍ ነገሮች ሰዎች ጋር ሲሞቱ አይታችሁ አታውቁ ቆንጆ ጥሩ ነገር ይዟል ለምሳሌ በእኔ ምሳሌ እንገራሽ እንቅልፍን ዲኮንስትራክት አድርጌ አወኩት አጥቼው ስለነበረ ከዳርክ ናይት በኋላ ከዛ በቃ ወሬ በሙሉ ስለ እንቅልፍ ቢሆን እንቅልፍ እንዴት ነው የሚተኛው እንቅልፍ የሚተኛባቸው 12 መንገዶች እንቅልፍ የማይተኙ ሰዎች ይሄንን በማድረጋቸው ነው እንቅልፍ ለመተ የሚተኙ ሰዎች እንዲህ አይነት ባህሪ ያላቸው ምናምን ይያልኩኝ በቃ በዛ በከተክተው ማህበረሰቤን ወይም በቃ ስራዬን ባጦፍበት የሆነ ነገር በቃ ኢላይት እንደሆነ ሰው አክት ባረግ ምናምን እግዚአብሔር አይወስደውም ያን ይተወዋል
ህይወቱን የሚያገኘው ያ ያዝነው ምርጥና ውብ ውድ ነገር ህይወቱን የሚያገኘው ከህይወት ከሆነው ከእግዚአብሔር የተነሳ ያለበለዚያ በራሱ ህይወት አይሆንም ይተውልህና ይሞታል እጅ ላይ አይወስድብህ እንደዛ ነው ጸጋ ይሰጣሃል ጸጋውን ይዘህ ባለ ጸጋውን ከረሳህና በቃ ጸጋው እኮ ያገኘውበትን መንገድ በዚህ ነው ሰዎች ያላገኙት ለዚህ ነው ይሄን ለማግኘት እኚህ መንገዶች መደረግ መከዳ አለባቸው ሃይማኖት እየጠቀስክ በቃ ኦርቶዶክስ ጴንጤ ስለሆኑ ሙስሊም ስለሆኑ ምናምን ይያ በደንብ ያጠነከርከው ሲና ይተውና ይሄዳል ማለት ጸጋውን ይተውልሃል ሊትራሊ አይወስድብህ ይሄ የሰው ባህሪ ውስጥ ያለ እኔ ካስቀየምከኝ አንተ ጋር ያለኝ ንብረት መውሰድን የሚያምር እግዚአብሔር ግን አይወስደውም ይተወዋል ህይወቱን ከውስጡ ያወጣል ይጠቅማል ግን ጣዖት ይሆናል አንተ ለፈጠርከው ወይም ለተሰጠህ ለዛ በእጅ ላለው ጸጋ ባሪያ እና ሎሌ ትሆናለህ ማለት ትራንሴንድ ማድረግ አትችልም ሶ የተሰጠህን ነገር መልሰህ ስጠው መስዋዕት አድርገው ሳክሪፋይስ አድርገው ጀነራል ኮንሰፕት ነው የማወራው ሃው ቱ ሚል ወሬ ማውራት አልችልም ስለማልችልም ተለማመድ አካልቻልክ ምናምን የሚል ድምጽ ይኖራል አይደል አለማመድም ዛ የሚችሉ ሰዎች ጋር ሂዱ ኔ ኤሪያዬ ዲኮንስትራክት ማድረግ ይሁን ሐሳቦቹን ፈታቶ ትርጓሚያቸውን ፊሎሶፊያቸውን ስለነቦናቸው ማሳየት ይሁን ሶ ምንል ነው መስዋዕት ማድረግ ግዴታ ነው መስዋዕት የምታረገው ያለህ ነገር ጣዖት በላይ ላይ እንዳይሆንና ማቆየት ስትፈልግ ያለብዛት እንጠቃለ ከዛሬው ርዕስ ጋር አይሄድ መልስ መልሼ ልጀምር ብዬ ነው ጽሆን ካሳ ነው በቃ እንግዲህ አዎ ስም በትክክል አልጠራው ይችላል ገሊላ ካሳ ገሊ ካሳ ጥያቄሽ መልሻለሁ እንደዚህ አይነት ጥያቄ ያላችሁ ሰዎች አሳርፉ ይገባኝ ነገር አውርቼበት ጀምራለሁ ኦኬ ዛሬ ክህነት ለሰው ልጅ ተሰጣለች ወይም ስልጣን ለሰው ልጅ ተሰጥቷል በሚል ርዕስ ላውራችሁ ፈልጋለሁ ስልጣን የመንግስትን ስልጣን የሚፈልጉ ታዋቂ ግለሰቦች ሲያሽቋልጡ አሁን በላይ በቀለውያ ምን አለ ጃልወያ ነኝ አለ እኛ ጃልመሮ እናቃለንና ጃልመሮ ፖዚቲቭ ሰው አይደለም ለዚህ ቻገር ራስ ምታት ሆኖ የቆየ ሰው ነው ሞተ ይያሉት ራሱ እንደ ክርስቶስ የሚነሳ ሰው ነው ያው መንግስት ገደል ነው ብሎ እንትኑላ አውጥቷል መግለጫ ያው ግን ሰውዩ አይሞት መግለጫ ይስጣል ቢቢሲ ላይ ወላ በስልክ ነው ቆሚያወራው ኮሜዲ ሆነች ቻገር ባንኩላ ምናምን አካውንት አላቸው ይባላል እሸኔዎች እና ምን አለፋችሁ ለሞደዚ መጣው ኦኬ ስልጣን ጃልመሮ ምናምን ከሚለው ነው በላይ በቀለውያ ጃልወያ አለች ራሷን ስትወዱኝ አማራ ስትጠሉኝ ኦሮሞ ነኝ ምናምን ብላ በቃ ኦሮሞነቷን ምናምን አጸናች ያባገዳውን አይነት ልብስ ለብሶ ፎቶ መነሳት ጀመረ ችግር የለውም ከመጀመሪያም ኦሮሞ ሊሆን ይችላል ኦሮሞ በመሆኑ ምንም መጥፎ ነገር የለውም ግን እሱ ፖለቲሳይዝ አረገው ይሄ ፖለቲሳይዝ የሆነ ኦሮሙማ አማሮሎጂ ትግሩማ እንበለው እነሱ እንትን ናቸው ማሽቋለጫ ናቸው የደጅ ጥናት ናቸው በላይ በቀለውያ ብቻ አይደለም በረከት በላይ ነህም ስልጣን ፈልጋለሁ ሲል ሰምተናል ሌሎችም ልጆች አሉ ራሳቸው ኦፊሻሊ ስላላወሩት ማላወራባቸው ይቅርብ ሰዎች አሉ ስልጣን በመንግስት ስልጣን መዋቅሩስ ገብተው ስልጣን ክህነት ግን ተሰጣለች ለሰው ልጆች መንግስትን ደጅ ጠንተን ስልጣን ማግኘት አንዱ ኦፕሽን ነው ሁለተኛው ኦፕሽን ግን ክህነት እግዚአብሔር ስልጣንን ለሰው ልጆች ሰጥቷል የሚጨርሻው ዘመን ስለሆነ ቤተ ክህነቱም እንደምታዩት ከቤተ መንግስቱ ጋር ሲደላው ጋብቻ ሳይደላው ደግሞ ትግል እየጀመረ የምእመኑን መንፈሳዊ ህይወት ምናምን አይደለም ቁም ነገር ይያረገው ያለው ሶ ክህነት አልተወሰደባቸው ፖለቲካሊ ካህናት ናቸው ፖለቲካሊ ስለ መንግስት ሾማቸው ሳይሆን በመናቀው ስትራክቸር ውስጥ ካህናት ቀሳውስት ዲያቆናት ጳጳሳት ምናምን አሉ ግን እግዚአብሔር ያንን ትቶ ሳይሆን እዛው ይሰራሉ ግን ለሚፈልግ በሩን መክፈት ጀመረ 11ኛው ሰዓት ስለሆነ በቃ በሩን ከፈተ እንደማለት ክህነትን መስጠት ጀመረ አሁን ክህነት ምንድነው ክህነት ማለት ማዕረግ ወይም ስልጣን ነው አይደል ኦኬ ስለዚህ በእያንዳንዱ ጸጋዎች ሰዎችን አሳይን ማድረግ ለምሳሌ
ሰዎችን ማሶራት የሚችሉ ሰዎች ያለቻቸው ሙሴ ጁላይ ባብ ነበር በቀባብዋን በትር ነበረች እባብ አድርጎ እዛ በትሮ ኃይል ኖሯት ውሃውን ሲመታ እንዲከፈል እንዳለ ተዛዞቹን ከበትሩ ጋር በእጅ ምን ይዛል ብሎ እግዚአብሔር ያቺ መባረክ ጀመረ ልክ እንደ ሰራብታው መበለት ቤትሽ ምን አለ ትንሽ ዱቄት አምጫት ምን ዘይት ትንሽ እሷን ማብዛት እና ያለንን ነገር ማብዛት እየተጀመረ ነው ይሄ ምን ማለት ነው ክህነት በምንችለው ነገር የአዲሷን መንግስት ማገልገል ማለት አዲስ መንግስት አለ ወይ ያም እናቀው አንድ መንግስት ነው የሚል ጥያቄ ሊነሳ ይችላል ትክክለኛ ጥያቄ ነው ግን ይሄ ዓለማትን እያየናቸው ከሆነ ማለት በዓለም አቀፍ ደረጃ ግሎባላይዜሽን የሚባለው ይሄ ኮንሰፕት ሉላዊነት ሁሉንም ገበያው እንዲመራው ማድረግ አሁን መንግስታት አለን ይላሉ እንጂ ባለ ሀብቶች ናቸው እየመሩ ያሉት ዓለምን እነ ቢል ጌትስ እነ ኤለን መስክ ምን ያህል ተጽዕኖ እንዳላቸው ዓለም ላይ እናውቃለን ቲክቶክን እና ፌስቡክን አቅርበው ሴናተሮቹ ሲከሷቸው ምን የሚል ቃል ተናገረ አንድ ሴናተር ዊ ካንት ፋይት ዩ ታውቃላችሁ እናንተን አንችሏችሁ ማደገኛ ጠበቆች ነው ያላችሁ የምትከፍሏቸው እና ዩ አር ላይክ ስቴት አሁን ስቴት ሆናችኋል መንግስት ሆናችኋል እና እንለምናችሁ እስቲ ምናምን ብለው ሲለምኑ ነበር እንግዲህ የአገሪቱን መንግስት የአገሪቱ መንግስት ወኪሎች ናቸው ሀገራት ሆናችኋል ፌስቡክን ቲክቶክን ስለዚህ ባለሀብቶቹ ባለስልጣን ሆነው ዓለም በባለሀብቶቹ ናቸው የተመራች ያለችው እንጂ በሀገራቶቹ በጠንካሮቹ ሀገሮች በነ አሜሪካ በነ ቻይና በነ ሩሲያ አይደለም የምትመራው ባለሀብቶቹ ናቸው ባለሀብቶቹ ተጽዕኖ አላቸው በተለይ ሶሻሊስት ያልሆኑት ሀገራት ሶሻሊስቶቹ እንኳን መንግስት በጣም ስልጣን አለው ኦቨር በካፒታሊስት በሆኑት ሀገራት ግን ካፒታሉ ካፒታል ያለው ካፒታል አኩሙሌት ያደረገ ያን ያደርጋል በቅርቡ ደግሞ የሆነ ልጅ ስንት ነው ሁለት መምህርና ሁለት ህፃናትን ረሸነ መሳሪያ ገዝቶ ገብቶ እና ለአዲስ ምርጫ ውድድር የሚያደርጉት እነ ባይደን እና ያቺ ሴቷም የተለያየ አይነት መግለጫ አወጡ መግለጫው ምንድነው እንትን አንደኛው የመሳሪያን ማዕቀብ ሊያረግ የሚችል ህግ አረቃለው ኢፋም ፕሬዝዳንት አንደኛው ደግሞ ትምርት ቤቶች ራሳቸው የሚጠብቁበትን ኃይል ጨምራለሁ በጀት ጨምራለሁ ብሎ እንደየንትኑ ለምን ይሄኛውን የትምርት ቤቶቹን በጀት ጨምራለሁ ለጥበቃ የሚያረጉትን ባዩ የባለሀብቶቹን ስልጣን ያወቀን መሳሪያ የሚሸጡት ተጠቃሚዎች ናቸው ፐብሊክሊ መታወቂያ ሳይተ መሳሪያ መግዛት የምትችልበትን እድል የሚያመቻቹት የመሳሪያ ካምፓኒ ባለቤቶች ቮት የማድረግ አቅማቸው አሪፍ ነው እንትን ለካምፔን ብር ይሰጣሉ ብዙ ብዙ ድጋፎች ስለሚያደርጉላቸው አንደኛው ደግሞ ከህዝቡ ወገን ሆኖ መሳሪያን ቆጣጣራለሁ አለ ስለዚህ አሜሪካ ውስጥ ይሄን ያክል ወንጀል እየተሰራ ህፃናት መሳሪያ ገዝተው ተማሪዎችንና መምህራንን እስኪገሉ ድረስ መሳሪያ ያን ያክል ኢፌክት እያደረሰ ማህበረሰቡ ላይ መከልከል የማይፈልጉት ማህበረሰቦቹ በመገደሉ ህፃናትና መምህራን በመገደላቸው ግድ ስለማይሰጣቸው አይደል የባለሀብቶቹ ተጽዕኖ በአገሪቱ ላይ በጣም ከፍተኛ ስለሆነ ስለዚህ ሀብታም ነው እየመራት ያለችን ሀገር እንበል መንግስታት አይደሉ ስለዚህ አሁን የኛ መንግስት ሶ እንትን ምንድነው ወደ እንትንነት ይሄደ ወደነ ሩሲያና ወደነ ምን ለሚባሉት ወደነ ቻይና ወደ ሶሻሊስቶቹ ሀገሮች ይሄደ ፍሪ ፕሬሱ እየቀረ ክልከላዎቹ እየበዙ ኢቭን የስነ ጽሁፍ ምሽቶች ራሱ ጦቢያን ጨምሮ ሆቴሎች ላይ ለማቅረብ ወረቀት ማምጣት አለባቸው ተብሏል አሉ በወያኔ ጊዜ እንኳን እንደዛ አልነበረም ምሽቶች ለማዘጋጀት እንትን አይጠየቅም ሆቴሎቹ ወረቀት አይጠይቁ ፈቃድ አላቸው ይብሉ ይጠይቃሉ አሉ እና ጦቢያ ተቋርጧል ያው አሜሪካና እንግሊዝ ቱር ያረጉ እንደሆነ አቃሉ እና በስነ ስርዓት አይቻለም ተብሎ ኦኬ ወደ ሶሻሊስቶቹ ይሄዱ ስለዚህ መንግስት አለ እኛ ጋር ባለሀብቶቹ አይደሉም የሚመሩት መንግስትን እንትን ህዝቡ መንግስት ነው ግን ይሄ መንግስት
እንደዚህ ያረጋት የጠረነፈ ስለሆነ አንዳንዶች ይሮጡ sultan ስጠን ክህነት ስጠን ይሉታል። ይሄ ከሆነ አሁን እግዚአብሔር ለህዝቡ ክህነትና sultan ሰጥቷል ብዬ በድፍረት ሳወራ ቤተክነቱ ደስ ላይለው ይችላል። ኦኬ መንግስት ሀገሪቷን እንደዚህ ይዞ ባለበት ሰዓት ቤተክነቱ እየሰጠን ያለውን sultan እስቲ እንየው አለ ወይ ቤተክርስቲያን ራሷን ማትረፍ ትችላለች ወይ ምእመናን የሚታረዱት የሚገደሉትን አስመልክቶ ያቋም መግለጫና ሰላማዊ ሰልፍ ማድረግ ይችላል ወይ መንግስት እንትን ቤተክርስቲያን ትችላለች ወይ የሃይማኖት ተቋማት ይሄንን ለምን ዝም ብለው ያልፋሉ የሚሰጡት መግለጫና እርምጃ ማስጠንቀቂያ መንግስትን ጠርቶ እስከማናገር ያለ ግሳጼ ቁጣ ኃይል አላቸው ወይ ከሌላቸው sultan እየሰጡን ካልሆነ sultan የሚሰጠና አካል ያስፈልጋል። አሁን እኔ ክህነት ለሰው ልጆች ተሰጣለች ስል ሁላችንም የግል ጥያቄዎቻችን ላይ ካተኮርን የውጪ ጥያቄያችንን የጸጋ የክህነት ጥያቄ ስለሆነ የውጪው እኔ ራሴን ለማገልገል ካህን መሆን አይተበቅብኝም። ካህን ማለት ባለስልጣን መሆን አይተበቅብኝም። የራሴ ሽት ነው የራሴን ስራ በራሴ መስራት ይችላል። የአደባባዩ ስራ ለምሳሌ እንጀራ የሚያገኝ የሚያመጣ ስራ ትዳር የሚያስገኝ እንትን ኢኮኖሚካል ስቴቢሊቲ ወይም የመወደድ አቅም አክሰፕታንስ በሰዎች መታየት ተጽዕኖ መፍጠር ሀገርን መምራት የሆኑ አቅም ያጡትን ሰዎች ማስጠለል ተስፋ መስጠት እኚህን የመሰሉ ነገሮችን እምናረግበትን ክህነት እግዚአብሔር ይሰጣል። አሁን የሚያረገው እሱን እኛ የራሳችንን ሽት ቴክ ኬር ለማድረግ አላፊነት ወስደን ተፍተፍ ምንል ከሆነ ስለ ስራ ይጠይቁኛል። አሁን እንደዛ ስለሚሆን እኔ ስራ አልሰጥም። እኔ ስለነቦና ምክር ነው መሰራው። ግን ኤክስተርናል ዓለሙ ያመለጣቸው እንደሆነ እና ቢከተሉ ቢሮጡ የሚደርሱበት ይመስላቸዋል። ግን እንደዛ አይደል። አሁን ሁለት መንግስት ነው የምናየው። ኢትዮጵያን የሚመራት መንግስትና የእግዚአብሔር መንግስት ማለት ነው። ሌሎቹ እንዳልኩትኝ መንግስት አይደለም የሚመራቸው። አብዛኛውን 70-80%ቱን መንግስት አይመራም። ባለሀብቶቹ ነው የሚመሩት። ሶቪየት ምንድነው ይሄ የሶሻሊስት የሆኑት ሀገራት ግን በጥርነፋ እነ ሰሜን ኮሪያን ጨምሮ ህዝቡን ይመራሉ። በግድ ህዝቡን መመራት ፈልጎ ሳይሆን አማራጭ ስለሌለው ነው። እዛች ሀገር ላይ ስለሆነ አማራጭ ያላቸው ቦታ ደግሞ ሲሄዱ ባለሀብቶቹ ነው ይመራቸው። ሶ እኚ አማራጭ ባሳጡ መንግስታት መካከል ውስጥ ነው አዲሷ የእግዚአብሔር መንግስት በይፋና በአዋጅ መነገር የምትጀምረው። ከዛ ባለስልጣኑ ማን እንደሆነ ይታያል። ጸጋን ይሰጣል። ለምሳሌ የውጪ ጉዳዮቻችሁን እኔ አስብበታለሁ እናንተ የውስጡን ጉዳይ አስቡ። የራሳችሁን ህይወት ማለት ቤት መቀመጥ መቀነስ ትችላላችሁ ወይ ወክ ማድረግ ትችላላችሁ ወይ ንጽህናችሁን መጠበቅ ስፖርት መስራት መጽሐፍ ማንበብ እኚህን ሰልፍ ዴቨሎፕመንት ጉዳዮች ላይ እምታተኩሩ ከሆነ አይ ካን ፕሮቫይድ ዘ ሬስት። ለምሳሌ በቅዱሴ ምሳሌ እነሰነግራችሁ ቅዱሴ አንድ አመት ሆኖ ስራ ካገኘ ድሬዳዋ ነው ያለውና ሀረር ነበር ተማሪ ነበር ስንተዋወቅ ፒውርሊ ፐርሰናል ዴቨሎፕመንቱ ላይ አተኮረ። ሰብስታንሶቹን ልክ እንደኔ ማስተርቤሽን አዲክተር ነበር ማስተርቤሽኑን ተወ ሲጋራውን ተወ ጫቱን ተወ ኦልሞስት እንደዚህ ከኔ ጋር እንቀማለን እንጂ ጫቱንም ትቷል መጠጥ ተወ ከቤት መውጣት ጀመረ ስፖርት መስራት ጀመረ ከሰዎች ጋር ለመገናኘት ለማውራት ፍርሃቱን ለመቀነስ ምናም መታገል እየሞከረ ሲመጣ ይሆነ ቀን ካፌ ቁጭ ባለበት ጓደኞቹ ስራ ሳይጀምሩ ይሆነ ልጅ አረቆይ ላገናኝ ብሎ አገናኘው ሄደ ስራውን አስገባ። ሌሎች ስራ ልምድ ባላቸው ሊያቀርቡ በሚችሉበት ኤሪያ እሱ ስራ አግኝቶ እዛው ስራውን አስለምደውት አሁን አሪፍ ተከፋይ አብረውት ከሚሰሩት የተሻለ ተከፋይ እሱ ነው። ኢቭን አንድ ቀን ነው በሁለት ቀን አንድ ቀን ነው የሚሰራው። በቃ ሁሉ ነገር ተመቻችቶለት ማለት ነው። ይሄንን ማናዘጋጀ ስለው እግዚአብሔር ይለኛል እኔ አላሰብኩበትም። እኔ ያሰብኩትኝ ስለራሴ ነው። ስለራስ ታሰብ እኔ ስለአንተ አስባለሁ ነው ክህነት ያልኩት። ከዛ ጸጋ ነው ቀጥሎ የሚሰጠው። ቴኬር ካረገው በኋላ የሆዱን ጉዳይ የሚስት ጉዳይ የልጅ ጉዳይ የስራ ጉዳይ የስራ አልኩኝ የአገልግሎት ፐብሊኩን የምታገለግልበት የጸጋ ጉዳይ እኚህን ጉዳዮች ማሰብ ይጀምራል። ሂደት ነው። ማንም አይነካህም። ለምን የሌላ መንግስት ዜጋ ነህ። እዚህ የዚህ ሀገር መንግስት ዜጋ መሆናችንን መታወቂያችን ያሳያል። የሆነ ጊዜ ጠየቁት ክርስቶስን እንትን ክፈል እንጂ ምንድነው ታክስ ክፈላል ትክክል ነው ብሎ
ከአሳፍ ውስጥ አጥምዳለው ጴጥሮስን ሄዶ አጠመደ። ከዛ አገኘ አፏ ውስጥ ዲናር ሲያገኝ ምስሉ የማን ነው? የቄሳር ስለው የቄሳር ለቄሳር ስተው እግዚአብሔር ለእግዚአብሔር ስጣል እና ታክስ ከፍሏል ክርስቶስ። ስለዚህ መታወቂያ መያዛችን ምንም ክፋት የለው። መታወቂያ ይዘናል፣ የዚች ሀገር ግን ዜጎች አይደል። ሀገር የለንም፣ ለእድል ተትተናል። እኔ በባስ ነው የምሄደው ሁልጊዜ፣ አውሮፕላንም ስለፈራ ይሆናል። ግን በባስ ሲሄድ ያሳዝኑኛል። ባስ የሚነዱት ባለሀብቶቹ ቢሆን ሹፌሮቹ ምናምን፣ በቃ ማለት ሜዳ መንገዱ ለእድል የተተወል። ማንም ዩኒፎርም የለበሰ ማንም መሳሪያ ነገተ ያስቆመዋል መኪና። እና አዝናለሁ ሳየው። ማንም የለንም በቃ እንትና እንደዛ አለው እምባቆም። ሰዎችን እረኛ እንደሌላቸው አሶች በትንሃቸዋለሁ ምናምን ይለዋል እምባቆም። እኮ ነው ቤት ነው ያለው ስልኬ እምባቆም። ስለ ኢትዮጵያውያንን ኢትዮጵያ እጆቿን ወደ እግዚአብሔር ዘረጋለች በሚለው ምዕራፉ ላይ ነው ይሄንን የሚያነሳው። ይገርመኛል። ያ ጥቅስ በደንብ ቼክ ሳረገው ስለ ሸኔ ሁላ ያወራል። እና ሶሪ ስለ ሸኔ ሁላ ያወራል። እንዴት አይነት ሰዎች እንደሆኑ ትንቢት ነው። የትንቢት እምባቆም ማለት የትንቢት መጽሐፍ ነው። እና በወቅቱ አቤቱ እኔም ስጮህ የማትሰማው እስከ መቼ ነው? ስለ ግፍ ወደ አንተ ጮኋለሁ፣ አንተም አታድንም። በደልንስ ስለምን አሳይኸኝ? ጠማማነት ስለምን ትመለከታለህ? ጥፋትና ግፍ በፊቴ ነው፣ ጠብና ክርክር ይነሳል። ስለዚህ ሕግ ላልቷል፣ ፍርድም ድል ነስቶ አይወጣም። ኃጢአተኛ ጻድቅን ይከባል፣ ስለዚህ ፍርድ ጠማማ ሆኖ ይወጣል። ሰዎችን እንደ ባህር አሶች፣ አለቃም እንደሌላቸው ተንቀሳቃሾች ለምን ታረጋቸዋለህ? ይለ ተመልከቷት። እቺ ፓርት ናት አሁን በባስ ስሄድ ይሰማኛል የምለው። በጣም አዝናለሁኝ። በቃ ለእድል ተትቶ ነው ይሄ ህዝብ የሚሄደው። የፈለገ እያስቆመ ያርደዋል፣ ይገለዋል። ሰዎችም እንደ ባህር አሳዎች አለቃም እንደሌላቸው ተንቀሳቃሾች ለምን ታረጋቸዋል ይላልና እንደዛ ሆነናል። ኦኬ። ስለዚህ መንግስት አለ። የዚህ መንግስት እንትኖች ነን እኛ፣ ዜጎች ነን። መታወቂያችን ይበል ችግር የለውም። መታወቂያችሁን ጥላችሁ የዛኛው መንግስት ባለቤት ነኝ እንትን ዜጋ ነኝ ብለን እና ናፋ ሳይሆን አዲስ መንግስት ግን አለች። አሁንም ማለት የክህነት ስራ ሰራለሁ ነው። ለምሳሌ አንዱ የምሰራው ስራ መስማት ነው፣ ሰዎችን ድካማቸውን መስማት። ከዛ ሰምቼ ተመሳሳይ የሆኑና ግራ የሚያጋቡ በእውነት መፈረድ ያለባቸው ጉዳዮች ሲኖሩ እነሱን እየፈረድኩኝ እያዘዝኩኝ ቀኖና የሚመስልም ነገር እየሰጠው ይሄን አድርጉ፣ ወደዛ ሂድ፣ ይሄንን ቀንስ፣ ይሄን ጨምር ምናምን ብዬ ያንን ልክ እንደ ሪቹዋል ሲያደርጉት አቦጺሜ እኮ አፍንጫዬ እየነካኝ ነው እንዲማረገው እና ሲያደርጉ እንደገና ስራ፣ የቤት ስራ፣ ጥያቄ፣ መዝናናት ምናምን እየሰጠው የምሰራው እኔ ለምሳሌ የክህነት ስራ ነው። ሁሉም አማካሪ ይሆናል ማለት አይደለም። የክህነት ስራ ይሰጣችኋል፣ ክህነት ይሰጣችኋል እና ስልጣን ይኖራችኋል ስል ሁሉም ይሄን ይሰራል ሳይሆን እንደየዘርፉ ለምሳሌ ቅዱስ ይሄን አይሰራም፣ ግን ክህነት ነው፣ ስልጣን አለው። የትላንት ጓደኞቹና ኢንቫይሮመንቱ ቅዱስን ማንቀሳቀስ አይችሉም ለምሳሌ። ያው እና ጥቂት የማይባሉ ሰዎች እንደዚህ ስልጣን አያለውኝ በራሳቸውም ይሁን በአካባቢያቸው ላይ ጨምሯል። አንዴ ምን ሆነ፣ የዛሬ ዓመት ገደማ መሰለኝ እንደዚህ ጾም ነው አልበላም ብዬ አለማየሁ ገላጋይና አንዲት ሴት አብረው ነበሩ እና ሴቷ እኔ ካህን አስቀማለሁ እኮ ምናምን ትላለች እና ያደረገቻቸውን ነገሮች ሰዎችን ያሳሰተችበት መንገድ በቃ ደስ እያላት የምታወራ ሴትዮ እዛ የእውነትም የሆነ ስፒሪት አላት አብሮ እና አልበላም ብዬ ስጋ በቃ ይሆን ብላ እንጂ ምንድን ነው ምናምን እያለች አሌክስም የሆነ ስለ ጾም ከዚህ በፊት የሆኑ ሰውዬ ተነስተው ነው እንደዚህ ያደረጉት ምናምን ብሎ አይምሮዬን ዲሲቭ አድርገውታል። እና በቃ እጄ ልሰነዝር ስል ቅዱስ ቀና ብሎ አያት። እንዲ አልበላም ካለች ተይዋ አላት። እሺ አለች። እኔም እጄ ስብስብ ባለልኝ፣ እንዴ ቅዱሴ ኬት አላስተዋለውም ሁሉ እንዴት ነው እንደዚህ ያልከው? በስመ አብ የዛን ሰዓት እኮ የገባህበት ታይሚንግ እኔ ውስጥ የነበረውን ቴምፕቴሽን ብታያል። እና ስትለው የሆነ ነገር ይመጣል፣ ሂድ ስትለው ይሄዳል። የሆነ ነገር ትቆርጣለህ፣ ትቀጥላለህ፣ የራስህንም የሆነ ሰዎችን። ክህነት ወይም ስልጣን ማለት ይሄ ስልጣን ይሰጠናል፣ እንደየ አካባቢያችን ሰዎችን ፕሮቴክት የምናደርግበት ራሳችንን ፕሮቴክት እና የምንመራበት ኦኬ በቃ በስነ ስርዓት መንግስት ማለት ዜጎቹን ለዜጎቹ የደህንነት ማረጋገጫ የሚሰጥ ዜጎቹ በሱ እምነት እንዲኖራቸው አድርጎ የሚመራ አቅጣጫ የሚያስይዝ አካል ማለት ነው። የስራ እድል እንዲኖር፣ ተስፋ እንዲኖራቸው፣ መተማመን እንዲኖራቸው
እኚህን መንፈሳዊ የሆኑ ኤሌመንቶች ጠብቆ የማቆየት የአገሪቱን ታሪክና ተስፋም አብሮ እንደዚህ ከዜጎቹ ጋር አያይዞ ማስኬድ የሚችል ኢንቲቲ ነው መንግስት። ይሄንን ታያላችሁ ወይ ሲባል የለም ይሄን አናይ። በቃ መንግስት በራሱ ሮማንስ ተጠልፏል። እምናየው ሮማንስ ነው። ከይሆነ ይሆነ ከተማ ይሆነ ሀገር ለመፍጠር የሚደረግ ጥረት እና ያለ ክፋት እኮ የለውም። ግን የዜጎቹ ጥያቄ የዜጎቹ የሰላም ጥያቄ መልስ ሳያገኝ የውበት ጥያቄ መልስ ሲያገኝ ፈረስና ጋሪው መቀዳደም ይሆናል። ሶ ስለዚህም ድምጽ መስጠት የሚችሉ አካላት የሉም። ኤርሚያስ አመልጋ ሆን እንትን ነው ምንድነው ኢኮኖሚስት ነኝ ነው የሚለው እሺ ነው እና በቃ ትክክል ነው መንግስት የወሰነው ውሳኔ አለ ዶላሩን IMF እንደዛ መወሰን እሺ ያውቃል። ግን ምንድነው ኤርሚያስ አመልጋ ምን ተሰጠው? እዛ የቆመውን ጻል ተሰጠውም ድጋሚ በእስር ምክንያት አጥቶትም የነበሩ ምናም እሴቶቹ ተመልሰውለታል። እና ምን ያህል ለምናም ነው ኤርሚያስ አመልጋ ምን አለ ባንተ በቀና እንዴ ነው የምትበላው አሉትና ስቲል ዶላሩ አሁን ከብላኩ እኩል ሆነ። እኔ አይመለከተኝ ኢኮኖሚስት አይደለሁም። በእንደዚህ አይነት መንገድ ኢኮኖሚያቸው ተረጋግቶ የቀጠለው ሀገር ሊኖሩ ይችላሉ። ግን ስቲል መኖር በቃ ኮሜዲ ይሆን አንድ አመት ከስድስት ወር ብንቸገር ነው ይላል። አንድ አመት ከስድስት ወር መቆየት የማይችል ምን የመሳሰለ ምስኪን አለ በየስርቻው። እና ዜጎችም ደግሞ አስራት የሚያወጡት አሁን ለቤተ ክርስቲያን ነው። እንደዚህ የሚራበውና የሚቸገረው ጎዳና ወጥቶ መለመን የሚያፍረውን አካል የሚያየው አካል የለም፣ የሚያየው ሰው የለም። አንድ ዳቦ መጥተው ገዝተው የሚሄዱኝ ሰዎች አሉ ይለኛል ፋዘር ሱቅ አላቸውና። ይቆጫል በቃ አንዳንዴ ደብረዋል። አንድ ዳቦ ትንሽ ወንድሜን አሳይቶ ይሄ አሁን 8 ዳቦ ይበላላል። የዳቦ ግራም በጣም ወርዶ አንድ ዳቦ የሚገዛ ታምኑኛላችሁ? አንድ ዳቦ የሚገዛ ሰዋል። እና ይሄ በሆነበት ችግር አንድ አመት ከስድስት ወር በኋላ ይረጋጋል። አንዷንም ዳቦ መብላት አይችልም ለአንድ አመት ከስድስት ወር እየቀጠለ አይደል እንዴ ንረቱ። ለእነዚህ ሰዎች ምን ታስቧል? አንድ አመት ከስድስት ወር ኢኮኖሚው ሰስቴን እንዲያደርግ ከታች ላለው የዝቅተኛው መደብ ምን አዘጋጅተህለት ነው አንድ አመት ከስድስት ወር ጠብቀኝ የምትለው? ስድስት ወር መቆየት ይችላል አንድ ሰው ያቺን ዳቦ እየበላስ? እና የሆነ የሰከረ ነገር እናያለን። እና ደግሞ ዙሪያችንን የነበሩ ያስቡልናል ብለን የምናስባቸው ሰዎች እቺ ያታዋጣም ብለው ወደ መንግስት እየገቡ እንዴት ነው ይሄ ነገር? ኦኬ ስለዚህ እንዲህ ከሆነ የሆነ ያላየነውና ያልገባን እየሆነ ያለ ነገር አለ ማለት ነው። እሱን ነው ለማጥናትም ለመመርመርም ለማገናኘትም እየሞከርኩ ያለሁት። መንግስት በዚህ ደረጃ ለዜጎቹ ግዴለሽ ሲሆን እና በራሱ ሮማንስ ሲወድቅ ሌላ መንግስት አለ ማለት ነው። ለአይናችን ግልጥ ያልሆነ የኛን ትብብር የሚፈልግ ባለፈው ማኔ ላይ ሳውራክ ሰማችሁ መንግስት ተስፋ እንጂ መንግስት ትምጣ አለልም ማለት ነው። ይሄንን የሚለው ስሜቴ ነው፣ ሴሎቼ ናቸው፣ ሰውነቴ አባታችን ወይ ያልኩኝ መንግስት ትምጣ ላይ ያቅተዋል። ይሄን የነገረኝ ደሞዝ ጎሽሜ ነው ባይ ዘዌ። የሆነ ጊዜ እኮ መንግስት ትምጣ የሚለው ጸሎት መቆም አለበት አለ። እንዴት ስለው መንግስቱ ከገባህ በኋላ እኮ መንግስት ትምጣ ተብሎ አይጸለይም ማለትና እቺ ነገር እንዴት የዛን ቀን ሰማዋት። እንግዲህ ደሞዝ ብዙ ወሬ ያወራልኛል፣ ብዙ እንጫወታል። አንዳንዶቹ ግን ስቲክ አድርገው ይቀመጣሉና ከዛ በኋላ ውስጤ አባታችን መንግስት ትምጣ አይልም፣ መንግስት ትስፋ ይላልና የሆነ ስልጣን የሆነ ክህነት የሆነ መንግስት ፊል አረጋል። እና አሁን እያወጅኩ ያለሁት አዲስ መንግስት አለ። ያ መንግስት ግን ለፕሮቴስታንት ለኦርቶዶክስ እያለ በሚል የተከፈለ ሳይሆን በቃ የሰው ልጆች መንግስት ነው። እና ሰው መሆን መቻል ከባድ ሆኗል አሁን በየትኛውም አይዲዮሎጂ በሃይማኖት በየትኛውም ሙከራ ሰውነትን መክፈትና ተስማምቶ መኖር እያቃተው ነው። ሰው ዲሉዥኑ እየጨመረ ትላንት በሚስጥር የያዛቸው የግል ድካሞቹ ህይወቱን ሪሶርሱን ምናምን እየተቆጣጠሩት እየመጡ ያሉበት ሁኔታ ነው አሁን ያለንበት ዘመን። ስለዚህ ሰውነት
ለሰው ልጆች የተዘጋጀችው ያቺ መንግስት እየመጣች ነው። ግን ልክ እንደዚህ በብሔር እንደተከፋፈለችው የኢትዮጵያ መንግስት አይደለም። መከፋፈል የለም፣ ዛ አንድ ነው። አንዱ ምንድነው? ሰው ልጅ ራሱን የሰው ልጅ ብሎ ሲጠራ የነበረ አንድ ሰው ለሰው ልጆች ያዘጋጃት መንግስት ናት። የሰው ልጆች ግን እንዴት ነው የሚሆኑት? መጀመሪያ ሽታቸውን ማስተካከል አለባቸው። አንድ ሐሳብ ልጨምርላችሁና ልቋጭ ዛሬ። ለምሳሌ ክፉ ሐሳብ ስታስብ ምን እየሆነ መሰለ ይመጣል? ለሰው ልጆች የማይጠቅም ወይም ለአንተ ብቻ የሚጠቅም ለአንተም ደግሞ የዛሬን ጥቅም ወይም የቅጽበት የስሜት ጥቅም ምናምን ብቻ እየወረድክ ከመጣ ሰውነትን አስቡት። ሰውነት እሺ፣ ሰው የሚላለ ሰውነት፣ ይሄ ነው ሰውነት ነው። ሰው ነው ነት። ነት ምንድን ነው? ኢትዮጵያዊ ነት። ነት አመላካች ናት። የሰው የ እንደማለት ናት። ኢትዮጵያዊ ነት ሲባል የኢትዮጵያ ዜጋ እንደማለት ነው። ኢትዮጵያዊ ነት። ሰውነት ማለት ይሄ ሰው ነው፣ ሰውነቴ ነው። እሺ ሰው ነው ማለት በኃይሉን አይደለም፣ ሰው ነው፣ ሰውነቴ ነው። ነትን የበኃይሉ እንደማለት የሰው ኃይሉ ሰውነት። ይሄ ሰው የማወራውን ይሰማል። እዚህ አይምሮ ውስጥ ቁጭ ብሎ አይ ዝም ብዬ እንትን በቃ እነሱ የሚወዱት ይሄን አይነት ወሬ ስለሆነ ላውራና በቃ ተመቻምቼ በቃ ነገሌም ወደዛ የገቡት በዚህ ምክንያት ነው ስትል ሰምተዋል። ኦኬ እሺ፣ ለግል ጥቅምህ ነው የምታስበው። ከግልህም ደግሞ ታይትሉ ብሔር ሃይማኖት የሆነች ጥቅም ማስመሰል ምናምን ብቻ ፊውቸሬን ስላላመንኩት እችን ይዤ ምናምን ብለሃል፣ ሰምተዋል። ዘራህ ማለት ነው። ይህን ነው ዘር ዘራህበት። ሰውነትን አያሳርፍም። ለምን ሰው የሆነ ሰውዬ ሰምተዋል። ያ ሰውዬ የሚገባህን ይሰጠሃል። አይፈልግማ፣ ዘመዶቹን ይፈልጋል። ሰው ነው፣ ሰው ይፈልጋል። አንተ በሃይማኖት ስም በብሔር ስም በምንም ስም አፍነኸው በጥቅም ስም የሆነን አካል የሆነን ስራ ማኒፑሌት ልታረግ ካልክ ምንድን ነው የምታረገው ይላል። ዞር ብሎ ያይሃል ማለት ነው። እንዴ ሰው እኮ ይጎዳል ይሄ ይላል። አይ እኔን ይጠቅመኛል። እንዴ እኔ እኮ ሰው ነኝ። እኔ ሰው ነኝ። እኔ ሰውነት ስለሆንኩ ነት ስላለብኝ ነው። እኔ እኮ ሰው ነኝ። እኔን የሚጠቅም ነገር አድርግ እንጂ እኔም ደግሞ እኔ ብቻ አይደለሁም፣ ዘመዶች አሉኝ፣ ሌሎች ሰዎች። ለሰው ስታስብ ማየት ፈልጋለሁ። ከሰውም ዘመድህ ከዘመድህም አንተ ከአንተም ያሁን ጥቅም አርገ ስታወርደው እኔን ከዘመዶቼ የነጠልከኝ ነው። ሰውነት ሰው ነኝ እኔ። አሀ ታሾፋለህ፣ ሰው ላይ ነው የምትጫወተው። እንደ እኔ እጫወትብሃለሁ። እኔ ያንተ አይደለሁም፣ እኔ ሰው ነኝ። ሰው ለሰው ሰውነት ነኝ። ዘመዶቼ የት አሉ? ስለዚህ ይሄ ሰውነት ነው አሁን ክህነት ያገኘው ስልጣን ያገኘው ማለት የሚገባውም ይሄ ሰውነት ነው። ይሄ ሰውነት ይሄ ሰውነት ወደ መንግስቱ መግባት ይችላል፣ ወደ አዲሷ መንግስት። ይሄ ሰውነት ወደ አዲሷ መንግስት እንዲገባ ግን ሰው መሆን አለበት። ሰው የሚሆነው ለራሱ ብቻ አይደለም፣ ለዘመዶቹ አይደለም፣ ለሰዎችም መስዋዕት ሲከፍል መታየት አለበት። ካለፈው ርዕስ ጋር ለማገናኘት ሰው ለሰው ልጆች መጀመሪያ ለአባትህ እሺ፣ ለእናትህ እናትህ ያው በፍቅር ስለምታሳድግ ለአባትህ መስዋዕት አቅርብ። አካባቢህን እያያቸው ሃይራርኪካሊ ሂድ። ከዛ ለሰው ልጆች መስዋዕት ታቀርባለህ። ለሰው ልጆች መስዋዕት የሆነው ጋር ልትደርስ ይችላል። ስለዚህ ያኔ ይሄ ሰውነትህ መንግስት ይዘጋጅለታል። ለሰው ልጆች የተዘጋጀ መንግስት አለ። እዛ ውስጥ ይገባና ክህነቱን ይቀበላል። ክህነቱን ከተቀበለ በኋላ የዚች ዓለም መንግስታት ስልጣን የላቸውም፣ ይህን ሰውነት አናውቀውም ነው የሚሉት። ኢንቪዚቢሊቲ ይጨምራል። ኢንቪዚብል ለሚሆነው በሞት ጥላ መካከል ብሄድ እንኳን አንተ ከኔ ጋርና ክፉን አልፈራም ሲል በሞት መካከል እንኳን ማለፍ ይችላል። ለምን? የዚህ ዓለም መንግስት የዚህ ዓለም ዜጋ አለ እና አያውቃቸውም፣ አያውቁትም። ግር ነው የሚላቸው። ከተቻለ እንዳው ሲወዱት ነው የሚገኙት። ለምን? ሰው አጥተዋል፣ ሰውነት አጥተዋል። ሰውነታቸው አምጾባቸዋል። ሰውነትህን ሲያዩት ሰውን ያያሉ። እንዴ እንዴት ቻለበት? እንዴት አንሎክ አደረገው ሰውነቱን? እንዴት ሰው መሆን ቻለበት? ሰው መሆን ውድ ነገር ነው። እንደዚህ በአይዲዮሎጂ ምናምን የሚገኝም አይደለም፣ በመስዋዕት ነው። ቀላል አድርገ ነው እኛ ብሔሬ፣ አይ ሃይማኖቴ፣ አይ እንትን አገሬ፣ እንትን ዘመዶቼ፣ አይ ጥቅሜ፣ ከጥቅሜም ያሁን ጥቅም እንደዚህ ተሽለጠለጥክ። ከዛ በኋላ ምን ያክል ወርቅ ነገር እንደ ጣልክ ታውቀዋለህ። እኚህ ብለህ ጠቅሰህ የያዝካቸው ነገሮች የጣልክላቸውን አያክሉ።
ስለዚህ ያልገባን ነገር ሰውነት ማዕረግና ቤት ያለው አካል አሁን ክህነት ይሰጣዋል። ይሄ ሰውነት ማኒፑሌት ባረከው ቁጥር ለጥቅም ለዘመድ ለብራስ ምናምን ብለ ማኒፑሌት ባረከው ቁጥር በሚገርም መንገድ ሰውነት እንስሳዊ ባህሪ ያለው ኢድ የሚለው ፍሩይድ ሰውነትህ ውስጥ ያሉት የእንስሳ ባህሪያት መካከል እባብ አለልህ። የመጨረሻው እባብ ከተፈጠሩት ሁሉ እጅግ ክፉ ይለዋል እባብን። እባብ ጋር ትደርሳለህ፣ እባብን አንሎክ ታደርገው፣ እባብ ይወጣል ከውስጥ፣ እባብ ትሆናለህ ማለት። ይነድፋል፣ አያሳርፋትም ነፍስህ፣ እየመጣ ይነድፋታል። ችግር የለውም፣ ለጊዜው እስስትነትን መጫወት ይችላል። ለጥቅም ስትል መልክ መቀያየር ከእስስት ባህሪ ታነቀዋለህ። እንደ ጅብ ማለት ነው። ጥንብ መብላት ማለት የተጣለ መብላት ትጀምራል። ሴተኛ ዳሪ ጋር ትሄድና የተጣለ ሶሪ፣ ሴተኛ ዳሪዎች የተጣላችሁ ናችሁ ማለት ሳይሆን ያው ለገንዘብ ሲሉ ሰውነታቸውን ዝቅ ያደርጉታል። ኦፕሽን ላይኖራቸው ይችላል። ተውት፣ እሱን ኮምፕሮማይዜሽን ተውት። ለጊዜው የተጣለ ነገር ጋር ትሄዳ ትልከሰከሳል። የተጣለ ነገር እንዲህ ጥንብ እና ሰውነትህን አንተ ማኒፑሌት ታደርገዋለህ። ችግር የለውም። ስታደርገው ክህነት የሚያገኘው እባብ ይሆናል፣ ጅብ ይሆናል። እንዲህ ምንም ማረፍ የማይፈልጋል። እንዲህ እንደ አጋሰስ የሚበላ አጋሰስ ትሆናለህ። አሳማ ማለት አሳማ እዛ ሰፈ የሆነ አሸዋ ውስጥ የማይበሉት ጥንብ የለም፣ ግም ናቸው። ግም ትሆናለህ፣ እንዲህ ከርሳም ትሆናለህ። እና ክህነት እያገኙብህ ይመጣሉ እነዚህ አውሬ ባህሪዎቹ ማለት። በትክክለኛው መንገድ ግን እዚህ ሰውነት ላይ ክህነት ሊኖረው የሚገባው ሙሴ ነው። ሶሪ ሙሴ ሳይሆን ኖህ ነው። ኖህ እንስሳት በሙሉ የሚሰሙት አካል ኦኬ። የእንስሳው ባህሪው የሚገዛው የሚገዛለት ጌታ ይፈልጋል። አዳም በእንስሶቹ ላይ ባለስልጣን ነበር፣ ኖህ ባለስልጣን እንደሆነ። ስለዚህ የመጀመሪያው ሰው ኖህ ነው። ልክ ከአዳም በኋላ በውሃ ንፍር ከጠፉ በኋላ የመጀመሪያው ሰው ኖህ ነው። ኖህ ልክ አዳም የነበረው አይነት ክህነት ነበረው ማለት ነው። በእንስሳት ላይ ባለስልጣን ነው። ሶ ይሄ ሰውነትህ ላይ የመክሊት ስልጣን ጸጋ ይጨመርለታል። ግን ይሄንን ክህነት ሳትጠብቅ ይሄንን ስልጣን ትተህ መንግስታዊ ስልጣን ላይ ለመውጣት ስትል የምትሸራሞጥ ከሆነ ወይም የግል ጥቅምህን፣ የቤተሰብ ጥቅምህን፣ የጎሳህን ጥቅም፣ የሃይማኖትህን ጥቅም ብለህ ሰውነትን እስኪዝ የምታደርገው ከሆነ ያውቅሃል። ከውስጥ እያነቃህ ያለኸውን ልትሾም እየፈለክ ያለኸውን አውሬ አላወቅም። በራስ ላይ እየወጣ ነው የሚመጣው እና ዩ ካንት ኮንትሮል ሂም፣ ባለስልጣን እያረከው ነው። ስለዚህ በሰውነትህ ላይ ባለስልጣን የሆነው አካል ነቅቶ ወደዛች መንግስት እንዲያስገባህ ሰውነትህ ሰው መሆን መቻል አለበት። ሰው ላልሆነ ክህነቱ አይሰጥም። ለምን? የሰው ልጆች መንግስት ናት እየመጣች ያለችው እንጂ የሆነ ብሔር የሆነ ሃይማኖት መንግስት አይደለች፣ የሰው ልጆች ናት። ይሄን ሊያስከፋው ይችላል አንድን ሃይማኖተኛ። አይመለከተኝም፣ ራሱ የተናገረው ነው። በሰው ልጆች ለሰው ልጆች የተዘጋጀ በሰው ልጅ ለሰው ልጆች የተዘጋጀ ብዙ መኖሪያ አለ በአባቴ ቤት ላዘጋጅላችሁ ልሂድ ምናምን ሲል የሰማ ነው። ራሱን የሰው ልጅ ብሎ የሚጠራ ነው። ስለዚህ ለሰው ልጆች ነው የሚዘጋጀ። የምጽአት ወሬ አይደለም። እኔ አልወድም እንደዚ አይነት ሰባኪም እንትንም አይደለሁም እና መነኩሴም አይደለሁም እና ግን ዝም ብለን ስናየው 500,000 ሰው የተጨፈጨፈባት ምድር የደም መሬት አሜኬላ ሆናለች። ኢትዮጵያ በትግራይና መከላከያ ጦርነት መካከል የፈሰሰው ደም ከ300,000 እስከ 500,000 ይባላል። በሰባ ሺህ ዋናታችንን ይዘን አቤት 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 ህዝብ አለቀ ብለን ነበር ኢትዮ ኤርትራ ጦርነት ጊዜ። አሁን ያፈሷል። የአማራም እየተጨመረ ነው። መሬት መንሸራተቶች የተለያዩ ቦታ ትሰማላችሁ። ህጻናት ይደፈራሉ ያለ ርኅራሄ። በተለያየ ቦታ የጎርፍ የእሳት አደጋው እንደዚህ የአሜሪካ መንግስት ምንድን ነው ትራምፕ በጥይት መሞከሩ ብዙ ነገሮቹ ስታዩ አያምርም። ወደድንም ጠላንም ውስጡ ስላለን የምስራችም ነው አዲስ መንግስት አለን አይዟችሁ የሰው ልጆች የሚለው ካል መሰለ አባቴ ሄደ መጠለያ ካለን ነው። እንግዲህ ባለፈው ቪዲዮ ላይ ብዙ ቅር የሚያሰኙ ነገሮች አሉ። ተስፋ የሚሰጠው ነገር ላይ ላተኩር ብዬ ነው ማለቴን ታስታውሳላችሁ። ለምን ኢትዮጵያዊ ነኝ እኔ ባንዲራ ከኋላ ያለ አከብራለሁ ሰው ልጆችን ወዳለሁ ምናምን ለዓለም የሚበቃ ነገርንም ያለንም ይመስለኛል። ግን እንዲህ ተልከስክሰን ሳይ አዝናለሁና ምንድን ነው እግዚአብሔር ያዘጋጀኸው ብዬ ከራሴ ጋር ከሙግቱ ስገባ
አንዱ መንግስት እኮ እየሰራው ነው ማኑዋል የላችሁም የእናንተን አይነት መንግስት ላትመስል ትችላለች ወይም የእናንተን መንግስት በየዘመኑ የነበሩ በየሀገሩ ምናቃቸው መንግስታት ተጨፍልቀው ልትወጣ የምትችል አንዲት አይዲያል መንግስት ካለች ከሷ የተሻለች ነው ያዘጋጀሁት እና አንተ የምታውቀው መንግስት ንገረኝ እሱ አይመጣም የዛ መንግስት ኢፌክት አብሬ ያሳይሃለሁ እና እስከዛሬ ከነበሩ በዘመናት እና በተለያየ ቦታዎች ካሉ መንግስታት ያለው አይዲያል የመንግስት መመሪያ ማኑዋል የተዘጋጀ ጸሎት የለኝም እና እግዚአብሔርን እንዲያርጋት ሀገሬን ማለት አልችልም። አንድ የገባኝ ነገር ግን ለሰው ልጆች ሁሉ የምትሆንና ክህነትም መስጠት የሚችል ባለስልጣን ወይም መሪ ምናምን ያለን እና እንደ ማነው አንድ ጆክ መጣልኝ ዛሬ ጸጉሬ እየተቆረጥኩኝ ሲያወሩ የሰማሁት እና እንትና ሼህ ጅብሪል ምናምን የሚባሉ ሰውዬ ጆሌቲካ የሚባል ሰውዬ ከምስራቅ ይመጣል የተባለ ጆሌቲካ ነው የሚባለው ኦሮሞ ነው እና በበትር ነው የሚገዛት አርጩሜ ነው የሚይዘው አዎ በቃ ሲያደክሙኝ ነበር በቃ ያው ፍተላም አለና ጆሌቲካ ነው የሚባለው አዎ ስሙም ያስቃል እና ከምስራቅ ይመጣል ተብሎ የሚጠበቀው ቴዎድሮስ በወሎ በሳቸው ሼህ ሁሴን ጅብሪል ነው በሳቸው ማኒፌስት ሲደረግ ጆሌቲካ ነው ስሙ እና ጆሌቲካም ይመጣል ባለስልጣኑ አንዱ እሱ ነው ትልቁ ባለስልጣን ያው ቴዎድሮስ እንደሚሉት የዛ ዘመን ሰዎች ሆነናል እድለኞችም ነን at the same time ሰውነታችን በጣም ብዙ በአለማችን ላይ የነበሩ አሪፍ አሪፍ በረከቶችን አግኝቶ አዲስ ደግሞ የሚጨመርለት የመክሊት ማንነት ወይም ስልጣን የሚሰጥበት ጊዜ ላይ ነው ያለነው don't bother አመኑኝ ብዙ አትጨነቁ ስለምትበሉ ስለምትጠጡት እንደማለት ነው እሱን የሚያስብበት አካል ስራውን ይሰራል ግን የራሳችሁን ሺት ራሳችሁ ቴክ ኬር አርጉ ይሄን ለማለት ነው አመሰግናለሁ ዛሬ ስንዴ ቃል ኦኬ እሺ አንቲ እሺ መጨረሻ ድረስ ማየታችሁን ለማወቅ የመጨረሻው መሪ በሼህ ሁሴን ጅብሪል የተነገረለት መሪ ከምስራቅ ይመጣል የተባለው ሽርጥ ለባሹ ማን ነው ስሙ እሱም መልሱ አመሰግናለሁ አሁንም ቪዲዮአችን እየጨመረ ነው ሰብስክራይብ ላይክ ኮሜንት ሼር አድርጉ በርቱ ቻው ባይሉ ሙሉ ጌታ